እንደምን አምሽታችኋል የፖድካስት የቤተሰቦች መኳንንት በርሂነኝ ተመልሼ መጥቻለሁ። ጠዋት ስለ አርሰናል የትናንትናው ድል ሰፋ ያሉ ጉዳዮችን ይዤ ቀርቤ ነበር። ዛሬ ደግሞ አመሻሹን አዳዲስ የወጡ መረጃዎች አሉ። እነዛን መረጃዎች ወደ እናንተ የማድረስላችሁናል። የመጀመሪያው አንዱ ትልቁና የአውሮፓ መገናኛ ብዙሃን ከትናንትናው የፖርቶ ሽንፈት በኋላ ይዘውት የወጡት መረጃ ምንድነው? የሰርጆ ኮንሴሳውና የማይክል አርቴታ ግጭት ነው። ሰርጆ ኮንሴሳው የሚናገረው ነገር ቤተሰቤን ዘልፎብኛል፣ ቤተሰቤን ሰድቦብኛል፣ ይሄን ደግሞ በቃላቶች ሰምቻለሁ፣ አጠገቤ ስለነበረ ይሄን ነገር አዳምጨዋለሁ ይላል። ማይክል አርቴታ ከመግለጫው በኋላ ጋዜጠኞች ጥያቄ ሲጠይቁት በዚህ ጉዳይ ላይ ምንም አይነት አስተያየት አልሰጠም ወይ ደግሞ እንግሊዝኛውን no comment ብሎ ነበር ጋዜጣዊ መግለጫውን የጨረሰው። እውን ግን ማይክል አርቴታ ትናንትና ምሽት ላይ ሰርጆ ኮንሴሳውና ቤተሰቡን ኢንሰልት አርጓል ወይ ደግሞ ዘልፏል ወይ? ሰርጆ ኮንሴሳው በትናንትናው ሽንፈቱ a bad loser ወይ ደግሞ መጥፎ ተሸናፊ ስለሆነ ነው ወይ ያን ባህሪ ያሳየው ወይስ ደግሞ እውነተኛውን ነገር ስላጋጠመው ነው የሚለውን ለመንበልከት እንሞክራለን። እዚህ እንደማጣቀሻ የሚሆነው ደግሞ ከጉዳዩ ይፋ ከሆነ በኋላ የወጡ መረጃዎችን መሰረት አድርጌ ነው ወደናንተ የማደርሰው። ሌላው የምንመለከተው ኦፕታይዞት ይወጣ አንድ አስገራሚ ስታት አለ። ይህንን ስታት የምንመለከት ይሆናል። ስታቱ በተለይ ደግሞ ትኩረት የሚያረጋው ትናንትና ምሽት ላይ የተደረገው የአርሰናል እና የፖርቶ ጨዋታ በኋላ ስላሉት ሁኔታዎች በስፋት የምንመለከት ይሆናል። በአርሰናልና በፖርቶ የትናንትናው ጨዋታ ወቅት አርሰናል የተሸነፈባቸው ፖዚሽኖች ነበሩ። አርሰናል እድል ያጣባቸው የሚመስሉ ነገር ግን አርሰናል በሁኔታዎች ምክንያት ነገሮችን ተቆጣጥሮ ወጣበትን ፖይንቶች የሚያሳዩ የጨዋታው ቀያስ ሊሆን የሚችሉ ሐሳቦች ያሉበት የሚመስል ዶክመንት አለ። እሱን ዶክመንት የምነግራችሁ ይሆናል ማለት ነው። በሶስተኛ ደረጃ ላይ የምንመለከተው ትናንትና ይህ ጨዋታ ከተደረገ በኋላ የወጡ መረጃዎች አሉ። ከነኚህ መረጃዎች መካከል አምስቱ ቴክኒኮች ማለት ራያ ጨዋታውን እንዲያሸንፉ ምክንያት የሆነባቸውና ያዳናቸው ሁለት የመለያ ምቶች ያዳነበት አምስቱ ቴክኒኮች ምን እንደሆኑ ራሱ ይፋ አድርጓል። በተለይም በዘንድሮ የውድድር አመት አርሰናል ልምድ ሜዳ ላይ አጥብቆ የሚሰራቸው የነበሩ ስራዎች መካከል የፍጹም ቅጣት ምቶችን ለማዳን የመለያ ምቶችን ለማዳን እንዴት ማድረግ አለብን የሚለውን የአምሮ ግንባታ አርሰናሎች ገና ሲዝኑ ሲጀምር ጀምሮ በነዛ የልምምድ ግዚያቶች ይሄ ሲዝን ቢልድ በሚያደርጉበት በሚገነቡበት ሰዓት የነበረ የልምምድ ስኬጁል እንደነበረም ትናንትና ለቴሪ ዳንኤል ኦንድሪ እንዲሁም ለነ ጂሚ ካራገር ለነ ሚካ ሪቻርድስ ይሄን ሐሳብ ሰጥቷልና እሱን ለመመልከት እንሞክራለን። የተወሰነ የሚጠቅም ነገር አለ። በተለይም ደግሞ ለኢትዮጵያን ክለቦችና አሰልጣኞችም ይሄኛው አንድ አድም ያረጋው ነገር አለ። ምክንያቱም አተኩሮ የሆኑ ነገሮች ላይ መስራት ምን ያክል ለቡድኖች በጣም ወሳኝና ጠቃሚ እንደሆነ ምን ያክል የተጫዋቾችን ካሪየር እንደሚቀይር አንድ መሰረታዊ የሆነ የሚሰጠን ቲፕስ አለ። ይሄንን ለመመልከት እንሞክራለን። ሶስቱን ጉዳዮች ላይ እንግዲህ ሰፋ አድርጌ ወደናንተ ስለማደርስ ያደምጣችሁኝ አብራችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ኮሜንትም እንድትሰጡኝ ሐሳብ እንድትሰጡኝ ከልብ አመሰግናለሁ። ኮሜንት እየሰጣችሁኝ አድማጮች አላችሁ፣ በነገራችን ላይ ተከታታዮች አላችሁ። እጅግ በጣም ገንቢ የሚባሉ ኮሜንቶች ስለሆኑ እነኚህ ኮሜንቶች እጅግ በጣም ወሳኝ ናቸው ለኔ። በተለይም ደግሞ ይሄን ፖድካስት ከጀመርኩት በኋላ ባሉት ሐሳቦች ላይ የተሰማችሁን ጉዳይ የነገራችሁኝ የተሰማችሁን ጉዳይ ያነሳችሁ ስላላችሁ እጅግ በጣም ደስ ይለኛል። ናቲ ብርሃኑ መኳንንት እንኳን በሰላም መጣክ፣ እኔ አርሰናል ደጋፊ ነኝ፣ የምኖረው አፍሪካ ነው። ማታ በጣም ደስ ብሎኛል፣ በደስታ ያንተን ፕሮግራም እየሰማው ነበር ብሏል። ናቲ ከልብ አመሰግናለሁ ከደቡብ አፍሪካ ባለህበት። እንዲሁም ምን ተስኖት አለሙ መኳንንት እንኳን ደህና መጣ ብሎኛል። አይን አለም እንዲሁ እንኳን ደህና መጣ፣ ስንታየው ቃላቶችን አጋናሃል ብሎ አስተያየት ሰጥቶኛል። ለማስተካከል ሞክራለሁ። አርሰናሎች ተበልጠው ነበር ያልከው በየትኛው ቁጥራዊ መረጃ ነው ያለኝ እንዲሁ አድማጭ አለ ግርማ ይባላል።
በትንሹ ልንገርብዬ ይሄን መልሼለት ነበር ሰክሰስፉል ድሪብል ፖርቶ 11 ነው ያደረገው በትናንትናው ጨዋታ ይሄን ዋላ ላይ መጣበታለው አርሰናል 8 ነው ያደረገው ዱዌል ዎን ባይ አርሰናል 140 ፖርቶ 142 ዱዌሎች ወይም ደግሞ የአንድ ለአንድ ጨዋታዎችን አሸንፏል ከሁሉም በላይ አርሰናል የተበለጠበት ግን በፖሴሽን ሎስት ኦን ዲፌንሲቭ ሃፍ በሚለው የኦፕታ የቁጥር ዝርዝር መሰረት ነው በዚህም በፖሴሽን ሎስት በተደረገበት የኦፖነንት ሃፍ ላይ ትልቅ ልዩነት አለ አርሰናል በዚህ የጨዋታ ቀጠና 80 ሞመንቶች በነገራችን ላይ ይሄን አድምጡኝ 80 ሞመንት ማለት በጣም አደገኛ ነው አርሰናል በቢልድ አፕ ሲቸገር እንደነበረ የሚያሳይ ነው ይሄ በፖሴሽን በዲፌንሲቭ ሃፍ ለመግባት የሚያደርገው ጥረት ላይ ወደ ሁለተኛው ቀጠና ሽግግር ለማድረግ በሚያደርገው ሂደት ላይ የተፈጠሩ የኳስ ሞመንት ብልሽቶች ናቸው በአንጻሩ ፖርቶን ስንመለከተው ከራሱ ቢልድ አፕ አድርጎ ለመውጣት በሚያደርገው ሂደት ጫናዎች አይፈጠሩበትም ነበር በቀላሉ ራሱ ሜዳ ላይ ይወጣ ነበር እነዚህ ሞመንቶች የተበላሹበት ሞመንቶች በ90 ደቂቃው 30 ብቻ ናቸው ይሄ ነው እንግዲህ አርሰናል በኳስ በተወሰነ መንገድ ተበልጦ ነበር የሚለውን እንዳነሳ ያደረገኝ በነገራችን ላይ ከጨዋታው በኋላ ሰርጆ ኮንሴሳው ለማይክል አርቴታ አንድ መልእክት ነገር ሰጥቶታል ምንድነው ያለው እነሱ ሊጫወቱ አልመጡም ብሎት ነበር ማይክል አርቴታ ከጨዋታው በኋላ እነሱ ሊጫወቱ አልመጡም በራሳቸው ሜዳ ላይ በሎ ብሎክ ወይም ደግሞ አዘቅዝቆ በመጫወት በራሴ ቃል ነው እኔ ብዙ ጊዜ ይሄን ቃል መጠቀምበት አዘቅዝቆ መጫወት በሚል ነው ራስ ሜዳ ላይ ሆኖ ቆሞ መከላከል በሎ ብሎክ ይጫወቱ ነበር ብሏል በሎ ብሎክ በሚጫወቱበት ሰዓት መጫወት እንዳልፈለጉ እናውቅ ነበር ምክንያቱም ወደ ራሳቸው ሜዳ እንድንመጣላቸው የሚፈልጉበት መንገድ ራሱ የተቆለፈ ነው ስለዚህ እኛን ሌላ ስራ እንዲጠይቅ የሚያደርግ አፕሮች ነበር ይዘው የመጡት መጫወት አልፈለጉም ሙሉ በሙሉ መጫወት አልፈለጉም የሚል አስተያየት ነበር የሰጠውና ይሄንን ተከትሎ ኮንሴሳው ምንድነው ያለው እነሱ መጫወት ፈልገው ነው የመጡት እኛ ደግሞ ጨዋታው ማሸነፍ ፈልገን ነው የመጣ ነው ብሏል ይሄ ራሱ በጣም ቴክኒካል የሆነ ምን ያክል የቃላት ጦርነት ውስጥ እንዳሉ ሁለቱ አሰልጣኞች የሚያሳይ ነው አርሰናል ሊጫወት ነው የመጣው እኛ ደግሞ ጨዋታው ልናሸንፍ ነው የመጣ ነው ብሏል ይሄ ማለት እንግዲህ በሁለቱ አሰልጣኞች መካከል ያለው የቃላት ጦርነቱ እጅግ በጣም ከባድ እንደነበረ የሚያሳይ ነው በቀጥታ ወደ ዋናው ጉዳይ ልግባ መጀመሪያ ላይ ምን መለከተው ቀደም ሲል እንዳነሳውላችሁ ትናንትናው ጨዋታ ላይ የተነሱ የነበሩ ከጨዋታው ማግስት ያየናቸውን ጉዳዮች ነው አንዱ ትልቁ መነጋገሪያ ሆኖ የሰርጆ ኮንሴሳውና የማይክል አርቴታ ውዝግብ ነው ሰርጆ ኮንሴሳው ማይክል አርቴታን የሚለው ምንድነው አጠገቤ በነበረበት ሰዓት an extremely unpleasant attitude በሚል ነው የሚገልጸው የማይክል አርቴታ የነበረው ሁኔታ ደስ የማይል የማይመች አጠገቤ ሆኖ የሚያሳየው ባህሪ ለኔ ያለውን ንቀት የሚያሳይ ነው በሚል አሰልጣኙ ይገልጻል እንዳውም የተጠቀመባቸውን ቃላቶች ባልጠቅስም an ugly words ወይም ደግሞ አስቀያሚ ቃላቶችን ሁሉ ተጠቅሟል የሚል ሐሳብ አንስቷል ይሄ በነገራችን ላይ የመጣው ሐሳቡ የመጣው መጀመሪያ ግጭቱ የጀመረው ነበረበት ሰዓት ነው ይሄ ማለት እንግዲህ የራቀውን ሁኔታ ግምት ውስጥ አስገብቶ ሁሉ በዛ ሰዓት ከነበረው የማንቸስተር ሲቲ አሰልጣኝ ሆኖ እየሰራ በነበረበት ሰዓት የምክትል ታሪኩ ላይ የተነሳ ግጭትን አሳድጎ ነው የመጣው ማለት ነው እንግዲህ ይሄ ማለት ኮንሴሳው ቂመኛ ነበር ማለት ነው ፔፕ ጋርዲዮላ ጋርም እንዲሁ በወቅቱ ሰጣ ገባ ውስጥ ገብቶ እንደነበረ አንስቷል ከፔፕ ጋርዲዮላ መማራቸው ነገሮች አሉ የፔፕ ጋርዲዮላ ጋር የተማርኩት አንዱ ነገር ብሎ ደግሞ እየተቀሰው ምንድነው እንዴት ዳኞችን ፕሬሸር ማድረግ እንዳለበትና እንዴት ኦፖዚሽን ፕሌየሮችን ማውራት እንዳለበት አንድ አሰልጣኝ ከጋርዲዮላ እኔ እንድማር ስላደረገኝ አመሰግናለሁ የሚል አስተያየት ሰጥቷልና እንግዲህ ሁለቱን ማሰልጣኞች ነው እየዘለፋቸው የሚገኘው ጋርዲዮላንም እንዲሁም አርቴታንም ነው ሁለቱን ስፔናያን እንደማይመቹት የሚገልጽ አይነት ንግግር ነው እየተናገረ የሚገኘው ማይክል አርቴታ በዚህ ጉዳይ ላይ ጋዜጠኞች ጥያቄ ጠይቀውት ነበር ምንድነው የተፈጠረው በመካከላችሁ ምንድነው ያልተስማማችሁበት ነገር ምንድነው አንተ እንዳሰልጣኝ ያልተመቸ ነገር ምንድነው እንዳሰልጣኝ እሱ እንዳይመች ያደረገ ነገር ብለው ነበር የጠየቁት ማይክል አርቴታ ግን ምንም ነገር መተንፈስ አልፈለገም ይሄ ምንም እናገረው ነገር የለውም ይሄ
የሱ ፍላጎትና የሱ ሐሳብ ነው እንጂ የኔ ሐሳብ አይደለም። አሁን እኔ እዚ ቦታ ላይ ሆኜ ላወራ የሚገባኝ ነገር ስለ ተጫውትኩት ጨዋታ ትንታኔና ሜዳ ላይ ስላጋጠመኝ ነገር እንጂ ሜዳ ላይ ባላጋጠሙኝ ነገሮች ላይ ትኩረት አድርጌ ማውራት አልፈልግም የሚል አስተያየት ነበር የሰጠው። እንግዲህ ግጭታቸው በጣም ከባድ እንደነበረ ሁላችንም ተመልክተናል። እንደውም ኮንሴሳው ቴምፐሩን መቆጣጠር አቅቶት ሁሉ በቀጥታ ጋርዲዮላ ጋር ሄዶ ከጋርዲዮላ ጋር አንገቱ ስር ገብቶ ነበር ሲያወራ የነበረው። አንገቱ ስር በግልጽ ገብቶ እያወራው ነበር። ከታች ተነስቶ ወደ ዋናው ሜዳ በሚሄድበት ሰዓት ካጠገቡ በሚደርስበት ሰዓት ጎርሶ ነበር የሚያወራው የነበረውና ያ ነገር የትናንትና ብቻ እንዳልነበረ ግልጽ ነው። ግጭቱ የትናንትና ብቻ አልነበረ፣ ከዛ በፊት የነበረ ያደገ ነው። በነገራችን ላይ ኮንፍሊክት ሪዞሉሽን ላይ ኮንፍሊክትን በመፍታት ሙያ ውስጥ ያሉ ሰዎች የሚሉት ምንድን ነው? ሁለት ሰዎች ሊደባደቡ የሚችሉት ወዲያውኑ አይደለም። ሁለት ሰዎች የሚደባደቡት ባደገ የቃላት ልውውጥ፣ የአካላት የቋንቋ አለመመቻቸት፣ ወይም ደግሞ በሚሰሟቸው ወሬዎች፣ በመገፋፋቶች፣ በቃላቶች፣ በጋዜጣዊ መግለጫዎች፣ እነሱም አሰልጣኞች ናቸው፣ በጋዜጣዊ መግለጫዎች ውስጥ አለመመቻቸቶች እያደጉ መጥተው፣ ይሄ ሲቹዌሽን ግን ያ ሞመንት ግን በመካከላቸው ያለውን ግጭት ከፍ ያደርገውና ወደ ሌላ ወዳልሆነ ጦርነት ውስጥ ይገባሉ ማለት ነው። ትናንትና ከባድ ጦርነቱን ነበር የከፈቱት፣ ግን እያደገ ነበር የመጣው ማለት ነው። ከሶስት ዓመት በፊት ነበር ማለት ነው በአእምሮ ኮንሴሳው የትናንትናውን ቀን ሲጠብቀው የነበረው ማለት ነው። እንደሱ ከሆነ 2020 ላይ ጀምሮ ኢንሰልት ሲያደርገኝ የነበረው በቃ አንፕሌዛንት የሆነ በቃ የማይመች ሀፒ አይደለሁም፣ በቃ ደስተኛ አይደለሁም፣ በባህሪው እኔን ትሪት ባደረገበት መንገድ ደስተኛ አይደለሁም ነው እያለ ያለውና በትልቅ አሰልጣኞች ደረጃ የተፈጠረው ነገር ይሄ ነው። እንዳውም በኢትዮጵያ ፕሪሚየር ሊግ በነገራችን ላይ አሰልጣኝ ገብረ ክርስቶስ ቢራራና እንዲሁም ደጋረገ ይግዛው የባህር ዳሩ አሰልጣኝ ግጭት ውስጥ የገቡ በሚመስል መንገድ ተች ላይን ላይ ሲጨቃጨቁ ተመልክተን ነበረ በኢትዮጵያ ፕሪሚየር ሊግ 17ኛው ሳምንት። ከዛ በኋላ አሰልጣኝ ገብረ ክርስቶስ ቢራራ የአራት ጨዋታ ቅጣት ተላልፎባቸዋል። እንዲያውም ከትናንትናው የአርቴታና የኮንሴሳው ግጭት በኋላ እኔ አእምሮ ላይ የመጣው ምንድን ነው በኢትዮጵያ ፕሪሚየር ሊግ የሁለቱ አሰልጣኞች ፈጥረውት የነበረው ተች ላይን ላይ የነበረው የአካል ግንኙነታቸው፣ የቃላታቻቸው አሰልጣኝ ደጋረገ ይግዛው እንዲሁ ከጨዋታው በኋላ እስኪያወራዋለሁ ምን ሆኖ ነው ብሎ ሁሉ ነበር። እና እንግዲህ ሊግ ካምፓኒው ቅጣት ማስተላለፉ የሚታወቅ ነበር። እና ያው ይሄ ደም መሞቅ ያው ያለ ነው፣ በተለይም ደግሞ በተሸናፊ ቡድኖች ውስጥ ይሄ ደም ይሞቃል። እና ኮንሴሳው የተፈጠረበት ታሪክ ያ ነው። ይሄ ነው መጀመሪያ ላይ እመለከተዋለሁ ብያችሁ የነበረው። ሁለተኛው አርሰናል ኦፕታ መረጃ እንደሚያሳየው ከሆነ በተወሰነ መንገድ አርሰናል በነገራችን ላይ በእንቅስቃሴ ተበልጦ ነበረ። አንድ አድማጭ አንድ ተከታይ ይህን ጥያቄ ጠይቆ ነበረ። እንዴት አርሰናል ተበልጧል ትላለህ ብሎ ጥያቄ ጠይቆ ነበር። እና የተበለጠበትን ቁጥር ቴክስት ላይ ልኬልህ ነበር፣ ኮሜንት ላይ አስቀምጬልህ ነበረ። በደንብ ለመጨመር ያክል አርሰናል ትናንትና በዱዌል ተበልጦ ነበር። 142 140 በሆኑ ዱዌሎች ወይም ደግሞ የአንድ ለአንድ ግንኙነቶች የማሸነፍ ንጻሬው ፖርቶ የተሻለ ነበረ። ዱዌል ሰክሰስ ሬቱን ስንመለከተው የአርሰናል 49.4 ነው፣ የፖርቶ እንዲሁ የ49.5 አካባቢ የሚደርስ ነው። ይሄ ደግሞ ምን ያክል ልዩነት እንዳለው የ0.5 ልዩነት እንዳለ ማየት ይቻላል። ኤሪያል ዱዌሎችን ስንመለከት 41-41 ናቸው ሁለቱም ኤሪያል ዱዌል ላይ የተገናኙበት። ነገር ግን ያሸነፉበትን መንገድ ስንመለከተው ልዩነት አለ፣ የ32% ልዩነት አለ። እንዲሁም ሰክሰስፉል ድሪብል በማድረግ 11 የተሻለ ሰክሰስፉል ድሪብል አድርጓል ትናንትና ፖርቶ። አርሰናል 8 ነው ያደረገው። ፖሴሽን ሎስት ኢን ሚድ ሰርድ በሚለው ደግሞ ወሳኙ የሚባለው የማጥቂያ ሽግግር ላይ በሚገባበት ሰዓት አርሰናል እጅጉን እየተቸገረ እንደነበረ የሚያሳይ አንድ ቁጥር ነው የምነግራችሁ። ይሄ በጣም መሰረታዊ ከሚባሉ የማጥቂያ የሶስተኛ ፌዝ ሽግግሮች መካከል አንዱ ነው። ፖሴሽን ሎስት ኢን ሚድ ሰርድ ላይ ኳስ ከታጣ በጣም አደገኛ ነው። ይሄ አርሰናል ወደ 68 የሚጠጉ ኳሶችን ያጣ ነበረ። 68 ኳሶችን አጥቷል። ፖርቶ ወደ 62 የሚጠጉ ኳሶችን ያጣው ምን ያክል እንግዲህ ልዩነት እንዳለው የሚያሳይ ነው። ከዛ ውጭ በዱዌል ደረጃ ስንመለከት
የተሻለ ዱዌል ቁጥር የነበረው 142 ዱዌሎችን ያሸነፈው ፖርቶ ነው። አጠቃላይ በቁጥር ዱዌል ሰክሰስ ሬቱን ስንመለከተው 49.3 ዱዌል ሰክሰስም ነበረው። እንግዲህ ይሄ የተሻለ ቁጥር እንደነበረው የሚያሳይ ነው። ከዛ ውጭ የኤሪያል ዱዌሎችን ደግሞ በማሸነፍ የተሻለ የሆነው አርሰናል ነበር። 68.3 አርሰናል አሸንፏል። እዚህ ላይ 31.7 ነበረ ፖርቶ ማሸነፍ የቻለውና በተወሰኑ የጨዋታ ሞመንቶች በተለይም ደግሞ ፖሴሽን ሎስት ኢን ሚድ ሰርድ ላይ አርሰናል ወደ 68 የሚጠጉ አጋጣሚዎች ላይ ሉዝ ያደረገበት ጊዜ ስለነበረ ያው የተወሰነ ጫና ውስጥ እንደነበረ ወደ ሜዳው የመጨረሻ ክፍል ፕሮግረስ ለሚያደርግበት መንገድ ኢዚ ፓሴጅ እንዳልነበረው ሎክድ ሆኖ ወይም የተቆለፉ የጨዋታ መንገዶች እንደነበሩ እነዛ ከአምስት ሆሪዞንታል ላይን የተከፈሉ ተመሳሳይ የሆነ ተቀራራቢ የሆነ የሜዳ ክፍልና ስፋት ያላቸው ቦታዎች ለአርሰናል በቀላሉ ተከፍተው እንዳልተሰጡ የሚያሳይ ነበር ማለት ይቻላልና አርሰናል ከነዚህም ጋር ሆኖ ግን የትናንትናውን ጨዋታ ድል ማድረግ ችሏል። ይሄ ለአርሰናል አንዱ ትልቁ ስኬት ነው ማለት እንችላለን። መጨረሻ ላይ ምን መለከተው መረጃ ትናንትና ራያ ሁለት የመለያ ምቶችን ካዳነ በኋላ ከጋዜጠኞች ጋር ቆይታ ነበረው። ከሄንሪ እንዲሁም ከጄሚ ካራገርና ከነሚካ ሪቻርድስ ጋር ቆይታ ነበረው። ይህንን በተመለከተ አምስት ቴክኒኮችን ይፋ አድርጓል። የመጀመሪያው የእግሩ አጣጣል ነው። አንድ እግሩን ወደ ውስጥ ሌላኛውን እግሩን ደግሞ መስመር ላይ አድርጎ ግብ ጠባቂውን የተሻለ አድቫንቴጅ የሚፈጥር አቋቋም እንደሚቆም፣ ሁለተኛ ኳሱን ከመመታቱ በፊት አይኑን በተለያዩ አቅጣጫዎች እና አንገቱና አይኑን ወደ ግራና ወደ ቀኝ በማድረግ የሚመታውን ሰው ግራ በማጋባት ከመምታቱ በፊት ፖዚሽኑን መጀመሪያ ሊመታ ያሰበውን ነገር እንዳይመታ ለማድረግ ስራ ይሰራ እንደነበረ፣ በሶስተኝነት ደረጃ ላይ ደግሞ ኳሱን ሄዶ በማስቀመጥ እዛ ቦታ ላይ በሚመታው ጊዜ ኳሱን ሄዶ በማስቀመጥ የተጫዋቹን ስነ ልቦና መስበር፣ ሶስተኛ ደረጃ ላይ ደግሞ የሚመታው የአርሰናል ተጫዋች ኳሱን ከመያዙ በፊት ለአርሰናል ተጫዋች ሄዶ በመስጠት የተሻለ የስነ ልቦና ብልጫ እንዲኖር ማድረግ፣ አራተኛ ደረጃ ላይ ደግሞ የሚመታው ተጫዋች በሚመጣበት ሰዓት አይን አይኑን እያየ በመረበሽና ጫና ውስጥ በመክተት እንዲሳሳት ማድረግን ቴክኒክ አድርጎ ይጠቀም እንደነበረ ገልጿል። ይሄ ከራስ መተማመን በትሬኒንግ እንዲሁም ደግሞ በተለያዩ የጨዋታ ቀናቶች ያዳበረው ነገር እንደሆነና በተለይም ደግሞ እሱ እንዳለው ነፃ ሆኜ ትሬኒንግ እንድሰራ ነፃ ሆኜ የፈለግኩትን ነገር ኤክሰርሳይስ እንዳደርግ ያገዘኝ ማይክል አርቴታ የፈጠረልኝ አቅም ነው ሲል አስተያየቱን ሰጥቷል። ይሄ እንግዲህ አርሰናል በዘንድሮ የውድድር ዓመት 8 ውስጥ እንዲገባ ምክንያት ከሆኑ ፖይንቶች መካከል አንዱ ሆኗል። አሁን አርብ ድልድሉ ይወጣል። አርብ ድልድሉ ከወጣ በኋላ ማን ከማን ጋር ይገናኛል የሚለውን ነገር እንግዲህ የምንመለከት ይሆናል። ይሄ በቀጣዩ የሚገናኙ ቡድኖች እነማን ሊሆኑ ይችላሉ የሚለውን እንድንጠብቅ ያደርጋል። ግን እስኪ ኮሜንት ላይ ማን ከማን ጋር ሊገናኝ ይችላል ብላችሁ ታስባላችሁ? እስኪ ማን ከማን ጋር ሊገናኝ እንደሚችል እኛም ፍንጭ እንሰጣችኋለን። ይህንን ደግሞ ነገ በሚኖረው ፕሮግራማችን ወደ እናንተ የማድረስ ይሆናል ማለት ነው። ስለነበረኝ ቆይታ እጅግ አድርጌ ከልብ አመሰግናለሁ። መኳንንት በርሄ ነኝ። አብራችሁኝ የኔ ቤተሰብ ሆናችሁ እየተከታተላችሁ ስላላችሁ ከልብ ነው ማመሰግነው። በደህና አደሩልኝ።